ጤና ይስጥልኝ። ዛሬው ደግሞ ሎካል ኔትወርክ ሲስተም ውስጥ እነኚህ ሁለቱ ኮምፒውተሮች ኦፕሬሽን ሲስተሙ እርስ በራሳቸው እንዲታዩ እና በትክክል ዳታ ለመላዋወጥ እንዲያመች ሼር እንዲያደርጉ ማድረግ ያለብን የወርክ ግሩፓቸውን አንድ አይነት ማድረግ ነው። ለምሳሌ የዚህ ምን ለማለት ነው? ለምሳሌ የዊንዶ ኤክስፒ ዊንዶ ሰቨን አሁን ለማለት ኮንትሮል ፓኔል ውስጥ ገብተን ከዛ ሲስተም ውስጥ ገብተን አሁን ብናይ ወርክ ግሩፓቸው የዚህኛው ወርክ ግሩፑ ኔትወርክ ነው። የኤክስፒ የዚህኛው ደግሞ የኤክስፒ ደግሞ ወርክ ግሩፑ ኤምኤስ ሆም ነው የሚለው። ሁለቱ የተለያዩ ግሩፖች ስለሆኑ በትክክል እርስ በራሳቸው መታየት ስለማይችሉ የግዴታ ይሄን ወርክ ግሩፓቸውን አንድ ማድረግ አለብን። ለዚህ ምንድን ነው የሚያስፈልገን? የምናደርገው እዚህ ጋር ኔትወርክ ፕሌስ የሚለውን ነክተን እዚህ ጋር ሴት አፕ ኤ ሆም ኦር ስሞል ኦፊስ ኔትወርክ የሚለውን እነካለን። ከዛ ኔክስት፣ ከዛ ኔክስት ያስባል። ከዛ በኋላ ምንድን የምናደርገው የሚቀጥለው አዘርስ። ከዛ ይሄ ኮምፒውተር ከኢንተርኔት ጋር ኮኔክሽን ስለሌለው ዚስ ኮምፒውተር ቢሎንግ ቱ ኤ ኔትወርክ ዳዳ ነው ሀብ አን ኢንተርኔት ኮኔክሽን የሚለውን እነካለን። ኔክስት እዚህ ጋር ኮምፒውተር ዲስክሪፕሽን መጻፍ እንችላለን። ካስፈለግ መጻፍ ይቻላል፣ አስፈላጊ ካልሆነ መተው ነው። ኔክስት እንለዋለን። ከዛ እዚህ ጋር ያለውን እንደ እንትን እንደ ኔትወርክ ብለን እንጽፍለታለን። ኔትወርክ ልክ እንደዚህ እንደ ኤክስፒ እንደ እንትን ማለት ነው፣ እንደ ሰቨኑ ኔትወርክ እንላለን። ኔክስት ከዛ ምንድን ነው የሚላለው ተርን ኦን ፋይል ኤንድ ፕሪንቲንግ ሼሪንግ የሚለውን እናደርገዋለን። ኔክስት ከዛ ኔክስት ከዛ አሁን ሁለቱ እንደ የሚገናኙበትን መንገድ ነው የሚሰራው። ይሄ ዊዛርድ ነው። ኮንፊግሬሽን እስከሚጨርስ ድረስ እንቆያለን። ከዛ ጀስት ፊኒሽ ዘ ዊዘርድ ይላል። ኔክስት ፊኒሽ እንለዋለን እና ሪስታርት እናደርገዋለን ኮምፒውተራችንን። ከከፈተ በኋላ ኤክስፒ ከዛ በኋላ ምን ኮኔክሽን ፈጠረ? አሁን ኔትወርክ የሚለው ላይ ስንገባ ሁለቱም ይታያሉ፣ ሰብን እና ኤክስፒ። ኤክስፒ ላይ ደግሞ ስንገባ እዚህ ጋ ወደ ኋላ ብንን የሁለቱም እንትን ኔትወርካቸው ይሄ ነው። ወርክ ግሩፓቸው ይሄ ነው። የወርክ ግሩፓቸው ኔትወርኩ ይሄ ነው የሚገናኙበት። ሰብን ደግሞ የሁለቱ ይታያሉ ማለት ነው። አሁን ከሰብን ቀጥታ ወደ ኤክስፒ መግባት እችላለሁ፣ ያው ሼር የሚያደርግበት ዶኩሜንት ጋር ብንገባ። አሁን እዚህ ጋር ሙዚክ ፒክቸር ምናምን የሚላለ የዚህኛው ኤክስፒ ላይ ሆነን ደግሞ ሰብን ላይ ብንገባ እዚህ ጋር በእርግጥ መግባት አንችልም። ለዚህ ትልቁ የኤክስፒ እና የዊንዶ ሰብን ልዩነቱ እዚህ ላይ ነው። አሁን ከዊንዶ ከሰብን ላይ ኤክስፒ መግባት እንችላለን፣ ግን ከኤክስፒ ወደ ዊንዶ ሰብን መግባት አንችልም። ምን ይጠይቀናል? ፓስወርድ እና ዩዘር ኔም የሚጠይቀን። እንግዲህ ትልቁ የኮምፒውተር የኦፕሬሽን ሲስተም እያደገ ሲሄድ የትልቁ ልዩነታቸው እና ሴፍቲ ሴኪዩሪቲ መሆናቸውን የሚያገለግለው የኦፕሬሽን ሲስተም ከኤክስፒ
ዊን 7 በጣም ሴኩሪ የሆነ ማለት ነው። እዚህ ኦፕን ኔትወርክ ኤንድ ሼሪንግ ሴንተር ውስጥ እንገባና እዛ እዚህ ጋር ቹዝ ሆም ግሩፕ ኤንድ ሼሪንግ ኦፕሽን እዚህ ጋር ይህን ስነካም ከዛ ዋትስ ኒው ወርክ ሎኬሽን የሚለውን ጥያቄ ይቀርብልናል። እኛ በአሁኑ ሰዓት የምንሰራው ለሆም ስለሆነ የፐብሊክ አይደለም ወይም ደግሞ የኦርጋናይዜሽን አይደለም ሆም እንበለው። ኮኔክቲንግ ቱ ዩር ኔትወርክ ኤንድ አፕላይ ሴቲንግ ይላል። እንደምናየው አሁን ሼር የሚያደርገው ሼር ዊዝ አዘር ሆም ኮምፒውተር ራኒንግ ኮምፒውተርስ 7 ይላል። አሁን እንግዲህ እኛ ያው ለጊዜው የምናደርገው ፒክቸር፣ ሙዚክ፣ ቪዲዮ ሳይሆን ማድረግ እንችላለን። ዶኩሜንት እና ፕሪንተር እናደርገው እና ኔክስት እንበለው። ከዛ አሁን ለዚህ ፓስወርድ ይጠይቀናል ይሰጠናል። እንግዲህ ዊንዶውስ 7 እና ዊንዶውስ ኤክስፒ ልዩነታቸው ዊንዶውስ ኤክስፒ በጣም ሴቭ የሆነ እና ሴኪዩር የሆነ ነው። ለዚህም ያው ለግሩፕ ውስጥ ለመግባት እዛ ኔትወርክ ግሩፕ ውስጥ ለመግባት ወይም ግሩፓችን ውስጥ ገብቶ ለመስራት ፓስወርድ ይጠይቃል። ያ ፓስወርድ ምንድን ነው? ለይሄ ኤክስፒ ዊንዶውስ 7 ከኤክስፒ ጋራ ሲሰራ የዚህም ክሬት የሚያደርገው ሆም ግሩፑን ወይም ደግሞ ኔትወርክ ግሩፑን ዊንዶውስ 7 ነው እና እዚህ ሆም ግሩፕ ውስጥ መግባት አይቻልም ያለዚህ ይህን ፓስወርድ ከሌለ። ወደ ግሩፕ ውስጥ ለመግባት ግዴታ ይህን ፓስወርድ ያስፈልጋል። ይህን ፓስወርድ የሆነ ቦታ ላይ ጽፈን እናስቀምጠዋለን። አይ ይህንን ቢጠፋብንም እኛ ሌላ የምናውቅበት ዘዴ አለ። አሁን ወደኋላ እንመለስና ተመልሰን ቹዝ እንደገና ገብተን እዚህ ጋር ምንድን ይላል? ቪው ኦር ፕሪንት ሆም ግሩፕ ፓስወርድ ይላል። ቅድሜ ያለውን ነገር ኦልሬዲ ጊዜ እናገኘዋለን መጻፍ ባንጽፎም ማለት ነው። እና ይሄ ፓስወርድ ለሆም ግሩፕ ውስጥ ወይም ዛ የኤክስፒ እና የዊንሰን ግሩፕ ውስጥ ለመግባት ሌሎቹ ይህንን ፓስወርድ ካላወቁ በስተቀር እዚህ ግሩፕ ውስጥ መግባት አይቻልም። ለዚህም የዚህ የዊን 7 አድሚኒስትሬተሩን ፍቃድ ይጠይቃል። ፍቃድ ውስጥ ጠይቅ ይህን ፓስወርድ ያስፈልገዋል ማለት ነው። እንግዲህ አሁን እንደምናየው ቅድም ፓስወርድ ሰጥቶልናል ዊን 7 ላይ። ሌላ ከሌላ ኮምፒውተር አሁን ቅድም እንዳልነው ወደዚህ ለመግባት ፈልግ ከዚህ ከዊን 7 ያንን ፓስወርድ ካላገኘ በስተቀር እዚህ ግሩፓችሁ መግባት አይችልም፣ ሼርም ማድረግ አይችልም ማለት ነው። ከዚህ ጋርም ከሁሉም ጋር ሼር ማድረግ አይችልም። ዊንዶውስ 7 ዊንዶውስ 7 ለዚህ ሰኪዩር የሆነ ነው ማለት ነው። ለምሳሌ ከዚህ ላይ ሆነን እዚህ ጋር ገብተን አሁን ኤክስፒ ላይ ሆነን ማለት ዊን 7 ላይ ሆነን አሁን ወደ ኤክስፒ ለመግባት ፈልግ ሼር ዶክመንትስ መግባት እንችላለን። ከገባን በኋላ እዚህ ጋር የምንፈልገውን ለምሳሌ የሆነ ክሬት ብናደረግ ቴክስት የሆነ ዶክመንት ሼር እናደረጋለን። አሁን ከሰብን ወደ ኤክስፒ ሰጠነ ማለት ነው የሆነ ዶክመንት። ለምሳሌ አሁንም ይሄን ዶክመንት አሁን ከሰብን ወደ ኤክስፒ እንዲሄድ ብንፈልግ አሁን ኤክስፒ ላይ ሆነን ወደ ያንን ሰብን የላከልንን ዶኩሜንት እንየው ብንል አሁንም ፓስወርድ የለንም። ግዴታ ምንድን ነው የምንደረገው? የዊን 7 አለ ያንን ነገር ሴት የሚደረግበት ይህን ፓስወርድ ኤክስፒ ወደ 7 ለመግባት እሱን በሚቀጥለው ቪዲዮችን እናያለን። እስከዛ ድረስ መልካም ጊዜ፣ ደህና ሁኑ።